ተማሪዎች እንዴት ናችሁ? ዛሬ የምንማረው በጣም በጣም አስፈላጊ ስለሆነ ያንድ የሂሳብ አካል ነው። እሱም ስታቲስቲክስ ይባላል። እንግዲህ ይህንን ሀሳብ ይህንን ስታቲስቲክስ የሚባለውን የትምህርት አይነት በብዙ ሁኔታዎች የሚያጋጥማችሁ ይሆናል። የሶሻል ሳይንስ ተማሪም ብትሆኑ፣ የናቹራል ሳይንስ ተማሪም ብትሆኑ፣ የተፈጥሮ ሳይንስም ሆነ የማህበራዊ ሳይንስ ተማሪዎች ብትሆኑ ይሄንን ትምህርት በደንብ እንዲገባችሁ ያስፈልጋል እና አሁን ሰባተኛ ክፍል ላይ ትንሽ ስለሱ ቀለል ያሉ መግለጫዎችን እንሰጣለን ማለት ነው። እንግዲህ ካለፉት ቪዲዮዎች ላይ እንዳየነው ዳታ ወይም ዳታ ዚ ብዬ ጽፌዋለሁ ወይም ዴታ ተብሎም ሊነበብ ይችላል። የተሰበሰበ መረጃ ማለት ነው እና መረጃዎች አሁን በተለያዩ ሁኔታዎች ሊሰበሰቡ ይችላሉ እና ስታቲስቲክስ ማለት ዳታውን ለመረዳት የሚጠቅሙን ስልቶች ናቸው ማለት ነው። እና ይሄ ማለት ልክ እንደ ማንኛውም መሳሪያ እንደማለት ነው። ነገሮችን ዳታው የተሰበሰበው ዳታ ምን ማለት እንደሆነ ከሱ ምን መማር እንደምንችል የሚረዱን እንድንማር የሚረዱን ስልቶች ናቸው ማለት ነው። ስታቲስቲክስ ማለት ይሄው ነው። በነገራችን ላይ ሲደመር ስታቲስቲክስ ብለን ቃሉን ራሱ ስንጠራው ትንሽ ሊከብድ ይችላል። እኔ እንዴት ነው የማደርገው? ስታቲ እልና ከዛ እንደውም ስታቲስ ብላችሁ ከዛ ቴክስ ብትሉ ይሻላል። ስታቲስቲክስ ስታቲስቲክስ። እንግዲህ ቀስ እያላችሁ ልመዱ ማለት ነው። እሺ፣ አሁን ስታቲስቲክስ ሁለት አይነት አለው በደፈናው። እንግዲህ ይሄ ላይ ነው ትንሽ የምናተኩረው። ይሄ ምንድን ነው? ዲስክሪፕቲቭ ይባላል። ዲስክሪፕቲቭ ይሄ ማለት ገላጭ ማለት ነው። ቀለል ባለው ሁኔታ ስለተሰበሰበው ዴታ ወይም ዳታ ቀለል ያለ መግለጫ የሚሰጠን የስታቲስቲክስ አይነት ነው ማለት ነው። ማለት በጣም የተሰበሰቡ ብዙ በመቶ በሺ የሚቆጠሩ ዴታዎች ሊኖሩ ይችላሉ እና ቀለል ባለው ሁኔታ ምንድን ነው ይሄ ምንድን ነው የሚገልጸው የሚለውን ምንድን ነው ምን ለማለት ፈልጌ ነው? በደንብ ቀለል ባለው ሁኔታ የሚነግሩን ናቸው ማለት ነው። ዲስክሪፕቲቭ ስታቲስቲክስ የሚባሉት ኢንፈረንሻል የሚባሉት ደግሞ ደምዳሚ ወይም ፍርደኛ ብያቸዋለሁ እና ይሄ ለውሳኔ የሚረዱ የወደፊቱንም ሊገልጹ የሚችሉ ናቸው። ማለትም አሁን እኛ የአንድ ዳታን ወይም ዴታን ሰብስበን እንግዲህ ዴታ ከተሰበሰበ በኋላ ያለፈን ነገር ነው አይደል የሚነግረን። ነገር ግን እኛ ካለፈው ነገር ወደፊት ምን እንደሚሆን ለመገመት የሚያስችሉ የስታቲስቲክስ አይነቶች ናቸው። አሁን ለምሳሌ የአንድ ሰው ወራዊ ገቢ ላለፉት 10 ዓመታት ከወር እስከ ወር እያደገ ከሆነ ባለን ዴታ መሰረት ወደፊትም ያድጋል ብለን ልንደመድም እንችላለን። እና ካለን ዴታ ማለት ነው ከተሰበሰበው መረጃ ማለትም የሰውየው የወርሃዊ ደሞዝ ሊሆን ይችላል፣ ከዛ ያገኘ ነው ካለፈው ዴታ ያገኘ ነው የወደፊቱን ልንገምት እንችላለን። ዲስክሪፕቲቭ ግን ስንል የሰውየውን አሁን ለምሳሌ አማካይ ደሞዝ ስንት ነው፣ ደሞዙ ከስንት እስከ ስንት ይደርሳል የሚለውን ነገር በቃ አይደለ ቀለል ባለው ሁኔታ ትንሽ ስለ ዴታው የሚያጫውተን የስታቲስቲክስ አይነት ደግሞ ዲስክሪፕቲቭ ይባላል። ስለዚህ በሁለት በደፈናው በሁለት ባልዲዎች ልበላቸው በሁለት ባልዲዎች ይከፈላል ይሄ ስታቲስቲክስ የሚባለው የሂሳብ ትምህርት ማለት ነው። እና አሁን እኛ ስለዚህ ነው ትንሽ የምንማረው። እስቲ አሁን ይሄንን ቀለል ያለ የተሰበሰበ መረጃ ወይም ዴታ እኔ ይሄ እንግዲህ የጓሮ አትክልቶቻችን ቁመት ነው እንበል ወይም ርዝመት ነው እንበል እና የጓሮ አትክልቶቻችንን በማስመሪያ ወይም በሆነ በሜትር አይነት ነገር መተረናቸው ቁመታቸውን 4 ሴንቲሜትር፣ 3 ሴንቲሜትር፣ 1 ሴንቲሜትር፣ 6 ሴንቲሜትር፣ 1 ሴንቲሜትር፣ 7 ሴንቲሜትር እንደሆኑ አየን። እንግዲህ እነዚህ የመተርናቸው የጓሮ አትክልቶች ቁመት ነው ማለት ነው። አንዱ ይሄ፣ ከዛ ሌላው ይሄ። እንግዲህ ቁመታቸው በሳንቲሜትር ተዘርዝሮ ተቀምጧል። ይህ እንግዲህ ዴታ ወይም ዳታ ነው ማለትም የተሰበሰበ መረጃ ማለት ነው።
አሁን እንግዲህ ሌላ ሰው የማታውቁት ወይም የጓሮ አትክልታችሁን ጎብኝቶ የማያውቅ ሰው የጓሮ አትክልትሽ ወይም የጓሮ አትክልትህ ቁመት እንዴት ነው፣ ስንት ነው ቢሏችሁ፣ አንዱ አራት፣ አንዱ ሶስት፣ አንዱ አንድ፣ አንዱ ስድስት ምናምን ብላችሁ በረዥሙ ከመናገር ይልቅ ጠቅለል ባለ ሁኔታ መልስ ልትሰጡ ትችሉ ይሆናል። እና ይሄን ማለት ያው ዲስክሪፕቲቭ ማለት ነው። በቀላል ባለው ሁኔታ ይህንን ዴታ ወይም ዳታ መግለጥ ማለት ነው፣ ለማያውቀው ሰው ማለት ነው። ስለዚህ አሁን ምን ልታደርጉ ትችላላችሁ? ወይ የጓሮ አትክልቶቼ ቁመት ወይ በአማካዩን ልስጠው ለዚህ ሰው የመልስ ይህንን የጓሮ አትክልትሽ ወይም የጓሮ አትክልት ቁመታቸው ስንት ነው ሲለን ቀለል ባለው ሁኔታ አማካዩን ልሰጠው እችላለሁ። ወይም ደግሞ መሀለኛው በጣምም ያረዘመው በጣምም አጭር ያልሆነው የመሀለኛውን ልሰጠው እችላለሁ። የመሀለኛውን የቁመት ማለት ነው፣ ይሄ እንደዚህ ሴንቲሜትር ነው ብዬ ልነግረው እችላለሁ። ወይም ደግሞ አይ የጓሮ አትክልቶቼ ከዚህ ሴንቲሜትር እስከዚህ ሴንቲሜትር ይደርሳሉ ብዬ የሆነ አለ አይደለ፣ የመጨረሻውንና ትልቁን ብቻ ጠቅሼ ሌሎቹ ያው መሀል ላይ እንዳሉ ይረዳል ሰውየው ብዬ በዚህ ሁኔታ ልመልስ እችላለሁ። እና እነዚህ መልሶች ራሳቸው እንደዚህ ብላችሁ ከገመታችሁ በቃ ዛሬ የምንማረው እነዚህን መልሶች ነው ማለት ነው። አማካይ ምንድን ነው? መሀለኛው ምንድን ነው? ወይስ ከትንሹ እስከ ትልቁ ያለው ለውጥ ምንድን ነው የሚለውን ነው የምንማረው ማለት ነው። ተማሪዎች የመጀመሪያው የዲስክሪፕቲቭ ስታቲስቲክስ መሳሪያ ልበለው አቨሬጅ የምንለው ነው። አቨሬጅ ወይም ቲፒካል የሆነውን ወይም ደግሞ ቲፒካል ማለት አይነተኛ ወይም ተጠሪ የሆነው ቁጥርን መስጠት ማለት ነው። እንግዲህ እነዚህ የጓሮ አትክልታችን ቁመቶች አይደሉ? አንዱ አራት፣ አንዱ ሶስት፣ አንዱ አንድ፣ እንዲህ እያለ ይቀጥል አይደለ? እና ተጠሪ የሚሆነው ቁጥር የትኛው ነው የሚለውን ጥያቄ የሚመልስልን ያው አቨሬጅ የሚባለው ነው ማለት ነው። አቨሬጅ ማለት ሴንትራል ቴንደንሲን የሚገልጽ ነው። ማለትም ወደ መሀል የሚያዘነብል በጣምም ረዥም መሆን የለበትም። ማለትም በጣም ረዥም አንድ ረዥም አትክልት ቢኖራችሁ ደግሞ ብዙ አጫጭር አትክልቶች ቢኖሯችሁ ወደ መሀል ያለውን ነው የሚጠቅሰው ማለት ነው። በጣም ትንሾችንም በጣም ትልልቆችንም ሳይሆን ወደ መሀል የሚያዘነብል ነው። ስለዚህ ይሄ አቨሬጅ ወደ መሀል የሚጎትተን ነው ማለት ነው። ስለዚህ ሴንትራል ቴንደንሲ ይባላል። እና ከአቨሬጆች መሀል እንግዲህ ብዙ አይነት አቨሬጆች አሉ፣ ግን እኛ ብዙ ጊዜ የምንጠቀምበት አሪትሜቲክ ሚን የሚባለው ነው። እንግዲህ አሪትሜቲክ በፊት እንደተባልነው መደመር መቀነስ ምናምን የተባለው የሂሳብ ስልት ነው። አሪትሜቲክ ሚን ስንል እኛ በተለምዶ አቨሬጅ እያለን የምንጠራው ቁጥር ነው ማለት ነው። ይህን ቁጥር እንዴት ይገኛል መሰላችሁ? አሁን በዚህ በጓሮ አትክልቶቻችን ምሳሌ መሰረት ስድስቱንም እንደምርና ስድስት አትክልቶች አይደለ? የስድስት አትክልቶች ቁመቶች አይደለ ያሉን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ሁሉንም እንደምርና በስድስት እናካፍላለን፣ በቁጥራቸው ልክ፣ በአትክልቶቹ ቁጥር ልክ ማለት ነው። አሁን በዚህ ላይ ለምሳሌ እንደምራቸው እስቲ አሪትሜቲክ ሚኑን እናገኝ። ወይም በተለምዶ ሚን ብቻ ይባላል፣ አሪትሜቲክ ሚን ነው ግን አራት ሲደመር ሶስት ሰባት ነው። ሰባት ሲደመር አንድ ስምንት፣ ስምንት ሲደመር ስድስት አስራ አራት፣ አስራ አራት ሲደመር አንድ አስራ አምስት፣ አስራ አምስት ሲደመር ሰባት ሀያ ሁለት። ስለዚህ ሀያ ሁለት ሲካፈል ለስድስት ማድረግ እንችላለን። እና ይህንን በዴሲማል ወይም በአስርዮች ብናስቀምጠው 22 ሲካፈል ለስድስት እናደርግና 3.666 እያለ የሚቀጥል ቁጥር ይመጣል። ስለዚህ የዚህ ዴታ እንግዲህ ያለ የተሰጠን ዴታ የጓሮ አትክልታችን ቁመቶች አሪትሜቲክ ሚኑ ወይም ደግሞ ቲፒካሉ ወይም አይነተኛው ተጠሪው ምንድን ነው ብንባል በአሪትሜቲክ ሚን መሰረት ማለት ነው 3.6 ሴንቲሜትር ብለን መናገር እንችላለን። እናም ይሄ ወደ መሀል የሚያዘነብል ወይም ሴንትራል ቴንደንሲ ያለው የሚያስብለው ለምንድን ነው? ልክ እንደዚህ ባለ አንድ ሴንቲሜትሮቹ ትንሽም አይደለም፣ እንደነ 6-7ም ትልልቅ አይደለም፣ ያው ወደ መሀል የሚያዘነብል ነው ማለት ነው። ስለዚህ አሪትሜቲክ ሚን ይህንን በዚህ ሁኔታ ይገኛል ማለት ነው።
ሌላ አይነት ደግሞ አለ ሌላ ዲስክሪፕቲቭ ወይም ደግሞ ገላጭ የሆነ የስታቲስቲክ አይነት ይሄ ደግሞ ምንድነው ሚዲያን ይባላል ሚዲያን ማለት መሃለኛ ማለት ነው ከነዚህ ሁሉ መሃል ያለው የትኛው ነው የሚለውን ጥያቄ የሚመለስ ነው ማለት ነው መሃለኛ ወይም ሚዲያን እና በመጀመሪያ ግን ማድረግ ያለብን ይሄንን በቁመታቸው በቀደም ተከተል ማስቀመጥ አለብን አሁን እዚህ ጋር እንደምታዩት 4 3 1 እየጨመረ እየቀነሰ ድብልቅልቅ ብሎ ነው የተቀመጠው ስለዚህ እኛ በብዛት ከትንሹ ወደ ትልቁ አድርገን አስተካክለን ማስቀመጥ ይኖርብናል እንግዲህ ከትንሹ ወደ ትልቁ 1 አለ ከዛ 1 አለ 3 አለ 4 አለ አይደለ 4 አለ ከዛ ምን ቀረን 6 አለ 7 አለ 6ቶቹም አሉ አይደል 1 2 3 4 5 6 አሁን እንግዲህ በቁመታቸው መሰረት በቅደም ተከተል ካስቀመጥን በኋላ መሃል ያለውን ነው የምንወስደው እዚህ ጋር እንዳያችሁት 1 2 3 4 5 6 ቁጥሮች አሉ እና ልክ መሃል ያለው በቀድብን ያለ መሃል የለም አይደለ ግን መሃል ያሉት ቁጥሮች እነዚህ ናቸው 3 እና 4 አይደለ 3 እና 4 ናቸው መሃል ያሉት ምክንያቱም በዚህ በኩል ሁለት ቁጥሮች አሉ አይደል አንድ አንድም ቢሆኑ ያ ሁለት ቁጥሮች ናቸው ሁለት ለብቻቸው የተቀመጡ ሁለት ዴታዎች ናቸው የሁለት አትክልቶች ቁመት ማለት ነው እዚህ ጋርም ሁለት አሉ እዚህ ጋርም ሁለት አሉ ስለዚህ መሃል ያሉት እነዚህ ሁለቶቹ ናቸው ማለት ነው መሃል ያሉት ሁለቶቹ ስለሆኑ የነዚህን አርትሜቲክ ሚን ነው የምንወስደው ወይም ደግሞ የነዚህ ከነዚህ መሃል ድብን ያለው መሃል ያ ማለት የትኛውን ቁጥር ነው 3.5 አይደለ 3.5ን ልክ በአሪትሜቲክ ሚኑ መሰረት ልናገኝ እንችላለን ማለትም የ3 እና 4 አሪትሜቲክ ሚን ማለት ነው እንዴት ማለት ነው የ3 እና 4 አሪትሜቲክ ሚን 3 ሲደመር 4 ሲካፈል ለሁለት አድርገን ማለት ነው ለምን ያሉን እነዚህን 3 እና 4ን ደመረን ከዛ የምናያቸው እነዚህ ሁለቱን ቁጥሮች ስለሆኑ እነዚህን ቁጥሮች ስለሆኑ በሁለት እናካፍላለን እና ይሄ ማለት እንት ነው 3 ሲደመር 4 7 ነው 7 ሲካፈል ለ2 3.5 ነው ስለዚህ አሪትሜቲክ ሚን እንደም ይቀርታ ስለዚህ የነ ሁለቱ አሪትሜቲክ ሚኑ እና የዚህ ዴታ የዚህ ሁሉ ዴታ ደግሞ የዚህ ዴታ ማለት ነው መሃለኛ ወይ ሚዲያን 3.5 ነው ማለት ነው ይሄም አለ አይደለ በቃ መሃል ላይ ያለው ቁጥር ነው ማለት ነው ገብቷቸዋል አይደለ የግድ 3.5 ሴንቲሜትር የሆነ አትክልት መኖር የለበትም እኛ ዲስክራይብ እያደረግን ነው ወይም እየገለጽን ነው ስለዚህ ዴታ የሆነ አይነት መረጃ ስለዚህ 3.5 ሚዲያን ነው ማለት ነው አሁን ይሄ እንደዚህ የነዚህን አሪትሜቲክ ሚን ያገኘንበት ምክንያት ወይም ደግሞ የነዚህን ልክ ከ3 እና 4 መሃል ያገኘንበት እነሱ ላይ አትኩረን ከነሱ መሃል ያለውን ቁጥር ያገኘ ነው ለምንድን ነው የተሰጠን ዴታ 6 አባሎች ስላሉት ነው አይደል 1 2 3 4 5 6 እና መሃል ለማግኘት በጣም ይከብዳል አይደል ለዛ ነው አብሬጅ ያደረግነው ለዛ ግን 5 ቢሆን ኖሮ 5 ዴታዎች ተሰጥተውን ቢሆን ኖሮ ዴታ ፖይንቶች ቢስ ተሰጥተውን ቢሆን ኖሮ ይማለኛውን እንመርጥ ነበር እስቲ አሁን በዛ መሰረት የተሰጠን ጥያቄ ቢኖር ለምሳሌ አንድ ባንክ ውስጥ ያለው እንግዲህ የተለያዩ አካውንቶች አሉ አይደለ ባንክ ውስጥ ወይም ሂሳቦች አሉ ያንድ ሰው ሂሳብ ውስጥ ያለው የገንዘብ መጠን 0 ነው እንበል ምንም ገንዘብ የለውም ሰውየው 0 ነው እንበል ያንዱ ደግሞ 7 ነው እንበል 7 ብር ማለት ነው ያንዱ ደግሞ 50 ብር ነው እንበል ያንዱ ደግሞ 10000 ሰው 10000 ብር ነው እንበል ያንዱ ደግሞ 1 ሚሊዮን ብር ነው እንበል አሁን የዚህን የተሰጡንን ቁጥሮች ሚዲያን አግኙ ብንባል በመጀመሪያ የምናደርገው በቅደም ተከተል ማስቀመጥ አለብን ከትንሹ ወደ ትልቁ በአጋጣሚ ቅደም ተከተላቸው ትክክል ነው አይደለ ከትንሹ ወደ ትልቁ ነው ተደርድሮ የተቀመጡት እና መሃለኛውን ነው የምንመርጠው ሚዲያንን ስንፈልግ እንግዲህ መሃለኛው 50 ነው ምክንያቱም በዚህ በኩል ሁለት አሉ በዚህ በኩል ሁለት አሉ ስለዚህ 50 ነው ሚዲያኑ ማለት ነው እና አሁን ለምንድን ነው ሚዲያን የሚጠቅመው ሁሌም ለምን አሪትሜቲክ ሚን አናደርግም ብላችሁ አስባችሁ ሊሆን ይችላል እኛ ሚዲያንን ብዙ ጊዜ የምንጠቀምበት ምክንያት ምንድን ነው ከተሰበሰበው መረጃ ላይ አንዳንዶቹ በጣም
ትልቅ ሊሆኑ ይችላሉ። እና በጣም ትልቅ ስለሆኑ አሪትሜቲክ ሚን ስናደርግ በጣም ቁጥሩን ወደ ላይ ይወስዱብናል። የሚናችንን ቁጥር በጣም ወደ ላይ ይወስዱብናል እና ያዛቡታል። እና አሁን እኛ መግለጽ ስንፈልግ፣ ስለ አንድ ዴታ የሆነ አይነት መረጃ መግለጽ ስንፈልግ ያዛቡብናል፣ ትክክለኛውን ላይሰጡን ይችላሉ። አሁን ለምሳሌ በዚህ ምሳሌ ላይ 1,000,000 ቁጥሮች ቁጥሩን በጣም ወደ ላይ ያደርገዋል። ስለዚህ እኛ ሚኑ አምስት ነው አምንት ነው ይቅርታ ሚዲያኑ 50 ነው ስንል ይሄም ያው በጣም ትልቅ እንደሆነ እና ብዙ ሰው እንደዚህ ላይኖረው እንደሚችል ያስገነዝበናል ማለት ነው። ስለዚህ ለዛ ነው መሀለኛውን የምንጠቀመው ምንም ሳናሰላ ማለት ነው። እና አሪትሜቲክ ሚኑ ሁሌም ቢሆን ትልቅ ቁጥር ወደ ከተደመረበት ወደ ላይ ሽቅብ ስለሚወጣ እና ያ ደግሞ ትክክለኛ ላይሆን ስለሚችል ብዙ ጊዜ ላንጠቀምበትም እንችላለን። መሀለኛውን በዛ ምትክ መሀለኛውን ልንጠቀም እንችላለን። ግን ሁለቱም በጣም አስፈላጊዎች ናቸው ማለት ነው እንደ ዴታው አይነት። በመጨረሻ ደግሞ ሞድ የሚባለው የዲስክሪፕቲቭ ስታቲስቲክስ አንድ አካል አለ። ይህም ማለት ብዙ ጊዜ የተከሰተ እንደማለት ነው። ብዙ ጊዜ የሚታየው ነጥብ የትኛው ነው ወይም ሁሌ የሚከሰተው የትኛው ነው ብሎ የሚመልስ ነው ይሄ ሞድ የሚባለው። አሁን እዚህ የጓሮ አትክልቶቻችን ጋር ስንመለስ 4, 3, 1, 6, 1, 7 ሴንቲሜትሮች አሉ አይደለ? በጣም ብዙ ጊዜ የተከሰተው የትኛው ነው? አንድ አይደል? አንድ ሁለቴ ታይቷል። ሌሎቹ ሁላ አንዴ ሲታዩ አንድ ሁለቴ ታይቷል። ማለትም ባለ አንድ ሴንቲሜትር የሆኑ የጓሮ አትክልቶች ሁለት ሆነዋል። ሌሎቹ ግን አንዳንድ ብቻ ናቸው። ስለዚህ ሞዱ አንድ ነው ማለት እንችላለን። አንድ ሴንቲሜትር ነው ማለት እንችላለን ሞዱ። እና ለምንድን ነው አስፈላጊ የሆነው ሞድ? ስለ ዴታው የሆነ አይነት መረጃ ይሰጠናል። ሁሌ የሚከሰት ቁጥር አለ እንዴ የሚለውን ጥያቄ ይመልስልናል። እና እነዚህ አሁን የተማርናቸው ማለት ነው በተለይ ሚን የአቨሬጅ አይነት ነው ሚን እንበለው ከአሁን ወዲያ አሪትሜቲክ ሚን። በዚህ ደረጃ ላይ ሚን ብንለው ምንም አይደል። ሚን፣ ሚዲያን እና ሞድ እንግዲህ ስለ የተሰጠን መረጃ ቀለል ባለ ሁኔታ የሆኑ አስፈላጊ የሆኑ መረጃዎችን ወይም ደግሞ ጠቃሚ የሆኑ መረጃዎችን ለጠያቂው ይሰጣሉ ማለት ነው። እነማ? ሚን፣ ሚዲያን እና መጨረሻ ላይ ደግሞ ሞድ። አንቀሳቀስኩት ሞድ። በጣም ጥሩ ተማሪዎች።